ከትላንትናው የአርሰናል እና የማንቸስተር ሲቲ ጨዋታ የአርሰናል መሻል እውነት ስለነበረ የአርሰናል ድል ማድረግ ተገቢ ነው ብዬ አምናል አርሰናል ማሸነፉ ልክ ነው የአርሰናል ማሸነፍ የሚገባ ውጤት ነው ነገር ግን ማንቸስተር ሲቲ እና አርሰናል እየተጫወቱ በዘጠና ደቂቃ ኢላማውን የጠበቀ ሙከራ በጋራ ስንት አደረጉ ምን ያህል ወደ ግብ ደረሱ ነው ሁርሊንግ ብራ ና እንደሚባል ተጫዋች ምንም ሙከራ ሳያረቅ የወጣበት ማንቸስተር ሲቲ ወደ አርሰናል የግብ ክልል የማንቸስተር ሲቲ ልምድ ያህል ያልደረሰበት እኔ የሚፈልገ የነበረው ማንቸስተር ሲቲ እንደ ልምዱ እንደ እንደዛ እንደሚያስፈራው አቋሙ ሆኖ አርሰናልን በዛ ጥንካሬው ሆኖ በሁለቱ ጠንካራ ክለቦች መካከል በሁለቱ ተቀራራቢ እግር ኳስ ለመጫወት ሙከራ ያደርጋሉ በሚባሉ ክለቦች መካከል የሚደረግን ጨዋታ አይተን የብረታው ቢያሸንፍ ነበረ ጉጉቴ የነበረው አርሰናል ማሸነፉ ቅድም እንዳልኩሽ ለኔ ተገቢ ነው ማንቸስተር ሲቲ ለኔ እንደዚህ ሆኖ ከረጅም ጊዜ በኋላ ነው ያየሁት አይቼው አላቅም እንደዚህ ሆኖ ማንቸስተር ሲቲ ወይም ይሄኛው የማንቸስተር ሲቲ ተዘታ የለም በጣም ጠፍቷል። እና ፍጹም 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 አስቸጋሪ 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 ማንቸስተር ሲቲ ነው ያየሁት እኔ ትላንትና ያለ የኔ ስሜት ውጥረቱንም ያልሽውን ውጥረትም አላየትም እኔ ከቅርስታ እኔ አላየ ምን ነው የተወጠረው የሚለውም አልገባኝም ለእኔ ማለት ምኑ ምን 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 ውጥረት አለ በጣም እንደውም የምንዴት ቤልንገር ማለፉን ባረጋገጠ ቡድንና የቀረዎቹን ተስፋ በሚሞክር ለማካከል ያለ ጨዋታ አይደለ ይመስለ ማኒስተር ሲቲ እኮ የሆነ ማለፉን ያረጋገጠ ነው ይመስለው እኮ አጫወቱ በጣም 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 ዝርክርክ ያለ አጫወት ነው ይጫወተው ግድ ያለው ይመስል ነበር ማንቸስተር ሲቲ ሜሲ አርጌ ሸለብ ብያረኝ ነው ያየሁትኩ ያልኩ በተለይ በአርሰናል በኩል ምን ስታየው በጣም ውጥረት ነበረው አዎ ውጥረት ነበረው ያልኩት ለምንድን ነው ማንቸስተር ሲቲን ማሸነፍ ለአርሰናል ምን ያክል አስፈላጊ እንደሆነ ቀድሞም ሲገለጽ ነበር እንደውም በኋላ ሳስበውት እዚያ ላይ ነገር ምንድነው ለአርሰናል እኮ ወደ አውሮፓ ሻምፒየንስ ሊግ ከመመለስ ይልቅ ማንቸስተር ሲቲን ማሸነፍ ከብዶት ነበር ማለት ስምንት አመት አርር የወሰደበት አሁን በስምንት ዓመት ውስጥ ነው እንግዲህ ማንቸስተር ሲቲ ና አርሰናል ለመጀመሪያ ጊዜ አርቴታ ምን ለዛ ነውና ወደ ሻምፒየንስ ሊግ የተመለሰው ከ አመት በኋላ ነው እና ይሄንን ሳስብ ያክል ማንቸስተር ሲቲን ማሸነፍ ለአርሰናል ከባድ እንደሆነ በደንብ የተረዳንበት ነው አዎ ድል ላርሰናል ይሄድል ትልቅ ትርጉም አለው አዎ ድል ነው በጣም የተናፈቀ ድል ነው አርሰናል ያለውን ትርጉም ማንም ሊያጣጥለው አይችልም ምክንያት ያልሽኝ እንደሆነ አንደኛ በዋንጫ ፉክክር ውስጥ ያለ ክለብ ነው እሱና ቶተናም ስፖርስ ሁለቱም ባደረጓቸው ጨዋቻዎች እስካሁን ሀያ ሀያ ነጥብ የደረሱ ናቸው ሁለቱም ፕላስቴን አላቸው ጎል ዲፈረንስ ብዙ ባገባ በሚለው ቶተናም እስከ ዛሬ ድረስ ባደረጋቸው ስምንት ጨዋታዎች ያገባው ጎል አርሰናል እስካሁን ካገባቸው ጎሎች በሁለት ስለሚበል ቶተናም አንደኛ ነው አርሰናል ሁለተኛ ነው ሌላ ምንም ልዩነት የላቸው በዚህ ዋንጫ ማንሳት ፉክክር ውስጥ አሉ ወደ ኋላ ሸሽት ቢሉም ወደ ኋላ ሸሽተው መጨረሻቸውን ማሳመር ይችላሉ ብለሽ ከምታሰቢያቸው ክለቦች መካከል አንደኛው ማንቸስተር ሲቲ ነው እና ስለዚህ ማንቸስተር ሲቲ ነው ያሸነፈው ይሄ በጣም ትልቅ ትርጉም አለው ሁለተኛው ባለፉት አስራ ሁለት ተከታታይ የፕሪሚየር ሊግ ጨዋታዎች የአርሰናል እና የማንቸስተር ሲቲ ውጤት አቻ እንኳን የለውም ለማንቸስተር ሲቲ ድል ብቻ የተመዘገበበት አስራ ሁለት ያለፉትን ጨዋታዎች አርሴታ ከመኖሩም በፊት እቆ ነው ስለዚህ ያለፉት አስራ ሁለት የአርሰናልና የማንቸስተር ሲቲ የፕሪሚየር ሊግ ጨዋታዎቻቸው በማንቸስተር ሲቲ አሸናፊነት ብቻ የተጠናቀቀ ነው አርሰናል ሉዝ ያረጋቸው ናቸው እነዚ ሁሉ አስራ ሁለት ጨዋታዎች ማለት ድሮው የለውም እንኳን ማሸነፍ ስለዚህ ባለፉት አስራ ሁለት የፕሪሚየር ሊግ ጨዋታዎች እንደ ልቡ ሲያሸንፍሽ የነበረ ቡድንን ማሸነፍ ስትጀምሪ ምን? ለእኔ በጣም ትልቅ መልእክት ነው ስለዚህ ለአርሰናል ሄድል በጣም ትልቅ ፋይዳል ወደ ምን ያስፈነጥረዋል የሚለው ነው ወሳኙ አሁን የአርሰናል ተጫዋቾች አሁን የአርሰናል አሰልጣኝ አሁን የአርሰናል ደጋፊዎች አርሰናል ማንቸስተር ሲቲን ከዛ ሁሉ ስምንት ዓመት በኋላ ወይም ከአስራ ሁለት የፕሪሚየር ሊግ ተከታታይ ሽንፈቶች በኋላ ለመጀመሪያ ጊዜ ሲያሸንፍ የአርሰናል ተጫዋቾች ለራሳቸው ምን ይነግሩታል ይህን ማድረግ ከቻልን ሌላው ያቅተናል ብለው አያስቡ መች ስለዚህ እንዲህ ያለው መልእክት ወደ ሌላው መተላለፉ ብቻ ሳይሆን ለራስ የሚነገረው መልእክትም የዛኑ ያህል በጣም ወሳኝ ነው ብዬ ነው የማስበው። ከዛ ውጪ ለማንቸስተር ሲቲ ደግሞ ያልሽ እንደሆነ ማንቸስተር ሲቲም ከአምስት አመት በኋላ ባክቱ ባክ ለመጀመሪያ ጊዜ ሲሸንፍ በፕሪሚየር ሊግ ከዛ ውጪ ማንቸስተር ሲቲ ያለ ሮድሪ በጣም እንደሚቸግር ያየንበት እኔ ማንቸስተር ሲቲ በአንድ ተጫዋች እንደዚህ ይጎላል ብዬ አስቤ አላቅም ነበር አዎ እርሊንግ ብራውት አላንድ አላንድ እኮ ነው ያለ ኬቨን ደብሮይነ ቬጎረስ በለው በቃል ምንም ኮ ያደረገው ነገር እኮ ነቱን ነውመለሁ ሳስው ሁለቱምንም ወዝ ወዝ ው የሚለ ይህም ወዝ ወዝ ለምንም አልቸገረ በ ግወስጥ በለል እንዳልኩሽያቺ የመጨረሻው ቀጽበት የማርቲኔሊ ተቀይሮ ገብቶ ያንን ማድረግ መቻል ለአርሰናል ደጋፊዎች በጣም ትልቅ ትርጉም አለው አርሰናል ከማንቸስተር ሲቲ በጣም የተሻለ ቡድን ነበር አርሰናል ከኛ ኤክስፔክቴሽን ግን ያነሰ ነበር ለእኔ ነው ግ እኔ ራሴ አርሰናልን አለፈው የውድድር አመት ያየሁት አርሰናል አለ ዘንድሮ አንዳንድ ጨዋታዎች ላይ ያየሁት አርሰናል አለ ከአርሰና አርሰናል ይሄ ጨዋታ ያለውን ትርጉም ብዬ የጠበኩት ነገር አለ ከዛ ከእኔ ኤክስፔክቴሽን ዝቅ ያለ ነው ከሜዳ ላይ ከነበረው ማንቸስተር ሲቲ በጣም ከፍ ያለ ነው ድሉ ይገባዋል አርሰናል ግን በድል ውስጥ ያለ ትምህርት ግን በአልፈው ደስ ይለኛል አርሰናል ግን ለጨዋታው የሚያስፈልገውን ጥንቃቄ ይዘው የመጧል እኔ ጥሩ ነው እኔ መጀመሪያ እንደዛ አሰብኩት እኔ ሳይ ቤቱን የጫዋታውን ሳይ እንደዛ አሰብኩትና ግን ጥንቃቄ ምን እስኪ ጋባሽ ድረስ ነው ጥንቃቄ እኮ ነው ማይ ሰርሲቲን ካልተ ተነቀቅሽ ማነት ጥንቃቄ ግን የሆነ ነገር እስኪገባሽ ድረስ ማለት እኔ አንቺን ምፈራሽ እኮ አላት ብዬ በማስበው አቅም ነው አቅምሽ መገለጽ ሲጀምር ያቺ የምፈራት ሳምሪ ወይም ሳምሪን እንድፈራት የሚያረገኝ አቅም አብሯት እንደሌለ ካወቅ እኔ ብርታቱን ማግኘት አለብኝ እኮ ለወጥ ማለት አለብኝ ጉልበተኛ መሆን መጀመር አለብኝ እኮ አለ ማንቸስተር ሲቲ ልክ እንዳልሆነ እኔ እያየው የገባኝን አርቴታ አይገባውን ብዬ አላስብ ከመጀመሪያ እስከመጨረሻ ሲቲ ልክ መሀል ላይ ሶስት ተጫዋቾች ሲቀይር ፖሴስ ማድረግ ጀመረ ኳሱን ግን ምንም ምንም ትርጉም የሌለው ፖሴሽን እነ ዶኩ የገቡ ጊዜ ማለት እነ ጆንስ የገቡ ጊዜ ስለዚህ መጠንቀቅ ጥሩ ሆኖ ቅድም ያልሽውን ቬጎስ ሌሎቹንም የማንቸስተር ሲቲን እንቅስቃሴዎች አይተሽ ና ያየሻቸውን ነገሮች ከገምቶ አስገብተሽ ዘጠና ደቂቃ እየተጠነቀቀው መቀጠል ነበረበት ወይስ የራሱ ያርሰናል ያቅም ማነስ ነው እንዲህ ያረገው የሚለው በጣም ወሳኝ ይመስለኛል ለእኔ ማንቸስተር ሲቲ ልክ እንዳልነበረ የመጀመሪያዎቹ ሀያ ደቂቃዎች በጣም ዘጌተሽ የምትረጅ እንኳን ብትሆኝ የመጀመሪያው ፎ ሚኒትስ በጣም የሚያስታውቅ ነው

ኦዲጋርድ ላይ ያጠፋው ጥፋት ቀይ ካርድ በራሱ አያወጣም ወይ አያወጣም ቀይ ካርድ አይ በራሱ በቂ የሚችል ነገር ነው እና ሁለተኛው ተቀራራቢ የሆነ እንዴት ቢጫ ካርድ መውለድ አቃተው የሚለው እኔ ሊያሳምነኝ አልቻል ይሄ ሁሉም ሰው ለዛኛው ዳኛውን ብዙ አላሎቅስ ይችላል ቀይ ካርድ ቢሰጡትም አሎቅስም ቀይ ካርድ ባይሰጡትም አሎቅስም እድለኛ ነው ብለ ነው ልጁ ብዬ አልፋለሁ ሁለተኛውን ግን እሷን በቢጫ ካርድ አለማጀብ ግን እንደ ምኔ አርሰናል ያልተጠቀመው ትልቁ ነገር ብዬ የማስበው ይህንን ነው እሱ አንደኛ የመጀመሪያው ቀይ ካርድ የሚያሳየውን ጥፋት ሰርቶ ቢጫ ካርድ አይቷል ሁለተኛ በቢጫ ካርድ ማየት ሲገባው ድጋሜ ሁለተኛ ቢጫ ማየት ሲገባው እሱም ታልፏል ስለዚህ በዚህ አይነት ውጥረት ውስጥ ያለን ተጫዋች በጣም በዛ በኩል አስጨንቆ የሚገኘውን ክፍተት ሁሉ መውሰድ ይችል ነበረ አርሰናል ብዬ ነው ማስበው ግን በዛ በኩል ምንም የተሰራ ነገር የለም እንደውም በሁለተኛው አርባ አምስት እርግጠኛ ነኝ ፔፕ ጋርዲዮላ ወደ ጨዋታ የሚል ሀሳብ ነው እንድትይዝ የሚያደርግ ምክንያቱም እንደገና በጎዶሎ ተጫዋች እንዲጫወት እድሉን መፍጠር ስለሌለበት ያንን አይጠቀምም የሚል ሀሳብ ነበር ግን ከዛ ውስጥ የሚገኘውን ጥቅምም አርሰናል መውሰድ አልቻለም ተቃይሮ ወጣ በቃ በኋላ ላይ ያው በምንም ከሱ ማግኘት የሚቻል ጥቅም የለም ነው ለማንኛውም ግን ያው እንዳልከው ነው ትላንትና በሮድሪ አለመኖር እንደው ኬቨን ደብሮ ኬቨን ደብሮ ቢግ ሚስ በቃ ማለት በተለይ

ይመጣ የሚል እና ያንን ማይተፈልጋለው ተላላ አይደል በኛም ፕሮግራም ላይ ያስታውሳሉ አድማጮች ለጎበዝ መልስ የሚሰጥ ብቻ ጎበዝ ለዛ ጎበዝ መልስ የሚሰጥ ጎበዝ አሁን አይነት ነገሮች መነሳት ጀመሩ አሁን ተውት በቃ የፕሪሚየር ሊጉን ዋንጫ ማንሳት ምናምን የሚለውን ብቻ ተውትና እንደ ፔፕ ጋርዲዮላ ሁሉ በደንብ ቃውቼን የሚያረግ አሰልጣኞች መውጣት እየጀመሩ ነው ወይ ተብሎ አንደኛ አርቴታ እየተነሳ ነው ሁለተኛ ደግሞ ደዘብሪ እየተነሱ በዚህም ላይ አስተያየት ሲሰጥ ክርክር ሲደረግ ነበር ይሄ ምን ያክል ያስኬዳል አሁ ሚለውቱ አርሊ ነው እኔ ይሄ እኛ አሁን ጋርዲዮላን እንዲበልጡ አርለምፈልግም እኔ እንዲበልጡ ባፈልገው ሁሉም ያሉት ጉልበተኛውን ጉልበተኛው ማንቸስተር ሲቲ ላይ ጉልበተኛ የሚሆን ነው የምፈልገው ገባሽ ልጆቹ በሙሉ ወጥተዋል አሁን ማንም የለውም ብለሽ ማጥቃት አደለም የሚያስፈልገው ልጆቹ እያሉ ቢሆን ነው ጥሩ የሚሆነው አንደኛው እሱ ሁለተኛ ኮንሲስተንሲ አንፈልግም ወይ ኮንሲስተንት የጋርዲዮላን ሀሳብ መብለጥ የሚችል መሆኑን ማረጋገጥ አይጠይቅም ወይ ደዘብሪ የሚሆን አርቴታ የሚሆን የእርገን ክሎፕ የሚሆን ሁ ያ ሰው ያንን ማድረግ ሲችል ማየት አለብን በቃው አሁን አልቻለም ሌላ ነገር ይዞ ካልመጣ በስተቀረ በቀደመው ሀሳቡ እንደ ቀደሙት ጊዜያቶች አርሰናልን እየበለጠ መቀጠል አይችልም እንድንል ድግግሞሽ ማየት ያለብን ይመስለኛል ስለ ችኮላ አለው ነው እሺ አይ ትኩር አለው ግን ተስፋ ሰጪ ነው ነው ተስፋ ሰጪ ነው ምንም ጥያቄ የለውም በጣም ተስፋ ሰጪ ነው ሌላው ግን ቅድም ስታነሹ ለምሳሌ ለእኔ ወንደርፉል ጌም የምለው ሊቨርፑል ከብራይተን ነው በጣም ቆንጆ ጨዋታ ነበረ እና ደዘብሬን አለማድነቅ አትች ሎ በጀትድ ናቸው የሆነት ለመናገር ግን ማን ነው እጃቸው ላይ ያለው እነ ማንን ነው ያጡት ማን ነው እጃቸው ላይ ያለው ደግሞ የርገን ክሎፕ ማንን የጨመሩት ብለሽ ስታስቢ በሊቨርፑል ና በብራይተን መካከል ያለው ያቀም ልዩነት አለ ብራይተን እኮ ማሸነፍ ነበረበት የእሳቱትን ኳስ ሳይተሹ ከሆነ ማለት ምን አይነት ሁለት ለሁለት እንኳን ከሆኑ በኋላ የእሳቷቸው ኳሶች በጣም የሚገርሙ ናቸው እና ብራይተን በጣም ጥሩ ቡድን ነው በደዘርቢ በኩል እየተሰራ ያለው እና የብራይተን እና የሊቨርፑል ጨዋታ በጣም ቆንጆ ነበረ የማንቸስተር ዩናይትድ እና የብሬንትፎርድ ጨዋታ እንደ ተለመደው ግራ አጋቢ ነው ማንቸስተር ዩናይትድ እንደ በማንቸስተር ዩናይትድ ግራ መጋባታችን እስከማይደንቅ ድረስ የሆነ መጣ ደግግም አሁን ቅድም ያልነው ደግግሞሽ ይሄ ነው ስለዚህ ማንቸስተር ዩናይትድ እንደዛ ነው ግን አንድ ያለሞተ ነገር ማንቸስተር ዩናይትድ ቤት ውስጥ የሚታየ የለ ስፒሪታቸው መጥፎ አይደለም ጥረት የሚያረጉበት መንገድ ላይ ነው እንጂ ልዩነት ያለን ጥረት ላይ ችግር ያለባቸው አይመስለኝም። ማለት የእነሱም ከብዷቸኋል ይህ ዝም ብሎ የመሸነፍ እንዲህ ያለ ውጤት የሚለው ነገር ደስታቸው ያንን ይነግርሻል እስከ መጨረሻው ዘጠና ሰባተኛው ደቂቃ ድረስ ያደርጉ የነበረው ይለፉ የነበረው ልፋት ለእኔ ያንን ነው የሚነግረኝ ያ ማለት የማንሰናይተ ተጫዋቾች በአሰልጣኝ ኤሪክ ተስፋ ቆርጠዋል ብዬ ለማሰብ ይቸግረኛል ብዙ የማንሰናይተ ደጋፊ ኤሪክ ቴንሃግ ቢሰናበቱ እና ሌላ አሰልጣኝ ደግሞ በሌላ ሀሳብ ማንሰናይተ ደን ይዞ ቢሞክረው መመኘት የጀመሩ ይመስለኛል ብዙ የማንሰናይተ ደጋፊዎች ለዛ ነው ስኮት ማክቶምን የሁለቱን ጎሎች ካገባ በኋላ አተረፈው ወይም የምናምን የሚል ብዙ ኮሜንትም አለ እና አይዶ ነው የማንቸስተር ዩናይትድ ተጫዋቾች ግን የጠብ ስሜት ያለ ስሜት የአሰልጣኙን ሀሳብ ለመቀበል የተቸገረ ተጫዋች ላይ የሚንጸባረቀው ዳተኝነት አይነት ስሜት አላየውባቸው ምን በመታገል ፍላጎት ነገሮችን በመቀልበስ ፍላጎት በኤሪክቴን ሀግና በማንቸስተር ተጫዋቾች መካከል ሰፊ ልዩነት አለ ብያ ላይ ፍላጎታቸው ተቀራራቢ ነው አልሆንልህ አለኝ ለእነሱ በትክክል የሚሰራ ይመስለኛል እና መንገዳቸውም ደግሞ አንዳንዴ በሆነ ነገር አምኖ ያንን ያመኑበትን መንገድ በጣም ብዙ ጊዜ ቤስ ለመናቸውን ይቀያይሩታለ ለተጫዋቾቹም አንድረሳን ለማድረግ የሚከብድ ይመስለኛል ግን እንደዛ አይነት ስሜት አይቸበታለሁ ግን የማንቸስተር ዩናይትድ ናይታችሁ ከሆነ እስኮት ማክቶ ምን እነዛን ሁለት ጎሎች ካገባ በኋላ ማንቸስተር ዩናይትድ ደጋፊዎች ሶሻል ሚዲያውን

እንደገና ተሸነፍኩ ከሚለው ስሜት እኮ ነው የሚያወጣሽ እና ደግሞ ዝም ብሎ ማንቸስተር ዩናይትድ ጎል አገባ ቁጥር እኔ ብቻ ከሆነ አላቀም እናንተን የምምት ከሆነ አላቀም ማንቸስተር ዩናይትድ ጎል አገባ ቁጥር የሚሻር የሚመስለኝ ስሜት ለምን እንደመጣብኝ አላ የሚሻር ነው የሚመስለኝ እኔ ምንም አላቀም ወፍሳይድ ነው የሚባል ነው የሚመስለኝ ወይም ከጨዋታ ውጪ የሚባል ነው የሚመስለኝ አሁን ለምሳሌ ጋርናቾ አደለ የመጀመሪያውን ኳስ ማይነስ ያደረገ እሱ ማይነስ በሚያደረገበት ሰዓት ላይ የግብ መስመሩን አልፋለች አላለፈችም የሚል ስጋት ውስጥ ከ እንደገና ደግሞ እሱን ሲያሳዩ ሊሻር ነው ምናምን አይነት ስሜት ነው የሚሰማኝ የወጣ ኳስ ነው ደጋፊዎች እንደዚህ አይነት ስሜት ውስጥ ይመስለኛል ሁለተኛውን ጎል ሲያስቆጥር ማን ነው አሲስት ያረገው ማጓየር ኮ ነው በቴስታ ማጓየር ማጓየር አሲስት አርጓል ለምን የሱን ክሬዲት እንደማይነገር አላቀር ግን ማጓየር አሲስት አርጎ ነው አደ ያገባው እንትና ተጫዋቾቹ ሰሌብሬት እያደረጉ አይዶንት ነው ቻስ በቃ እሱ ነኮነ ምንሻ አሁን ላ ይሻር ሆን የሚል አይነት ስሜት ነበረኝ ይህ ደግሞ ይሻር ሆን አንዳንድ ይሄንን ሞመንት ባይነጥቋቸው ምናምን የምትይበት ነገር የለ አሁን አሰልጣ የሪቴና ከዛ ጨዋታ በኋላ ያሉት ነገር ቢሆን የእውነት ከተጠቀሙበት አሪፍ የሚሆነው በቃ ይሄ ብሬንትፎርድ ላይ ያሸነፍ ነው የሁለላ አንድ ጨዋታ ለማንችስ ዩናይትድ ተርኒንግ ፖንት አሉሳቸው አሁን የውድድር አመቱን ለመመለስ እንግዲህ አሁን ኢንተርናሽናል ብሬክ መጣ ምን ታረግ ይበላል ምን አዎ እና የማንቸስተር ዩናይትድ ድሉ የተገኘበት መንገድ ብቻ ሳይሆን ዛብሪ ልብ ብለሽ እንግዲህ አዳምጪ ሊቨርፑል ለነ ጥብጥሏ አ ብራይተን ነጥብ ጥሏል ኒውካስል ነጥብ ጥሏል አሶም ቪላ ነጥብ ጥሏል እነዚህ ከበላያቸው ያሉት ናቸው እኮ እነዚህ ሁሉ ማንቸስተር ሲቲ ሶስት ነጥብ ጥሏል ከበላያቸው ካሉት ክለቦች የደረጃ ሰንጠረዥን አውጣታች ብታየው በዚህ ሳምንት መጨረሻ አብዛኞቹ እጅግ በጣም የሚበዙት የማንቸስተር ዩናይትድ በላጮች አብዛኞቹ በጣም የሚበዙት አብዛኞቹ ማንቸስተር ዩናይትድን ቆማቸው ጠብቆ የተባሉ ነበር የሚመስሉት ወይም ለማንቸስተር ዩናይትድ ምቹ ሁኔታ ነው የሚፈጥሩት ቶተናምና አርሰናል ኤክሰፕሽናል ናቸው ሁለቱም ጨዋታዎቻቸውን ስላሸነፉ ሲቲ ተሸንፏል ሊቨርፑል አጫውቷል አስቶንቪል አጫውቷል ብራይተን አጫውቷል ዌስታም አጫውቷል ኒውካስል አጫውቷል ክሪስታል ፓላሳቸው አጫውቷል ሁሉም ማለት ነው በዛ ሁኔታ ያገኘሻ ሶስት ነጥብ ከእነዚህ ክለቦች ጋር የነጥብ መጠጋጋት ቢያንስ አንዳንዶቹን የሁለት ከሲቲ ደግሞ የሶስት ነጥብ መጠጋት እንድትፈጥሪ እድል ሰጥቶሻል ይሄንን እድል ኤሪክቴና ካሉት ነገር ጋር ግጣሚውና ስትጋጥሚው ምን ይመጣል ይህንን የማንቸስተር ዩናይትድን ድል በዚህ መንገድ ያገኘነውን ድል መንፈሳችንን እንዲቀይር የውድድር አመታችን ከዚህ በኋላ የተስተካከለና የአማረ እንዲሆን ያግዘናል እሱን እንደ ተርኒንግ ፖይንት እንጠቀምበታለን ሲሉ ለእኔ እንደዛ ነው የሚገባኝ ግጥምጥሞሹ ቀላል ቦታ የምሰጠው አደለም ነው ስንት ነጥብ ማለት ነው ከማንቸስተር ሲቲ ጋር እኮ የስድስት ነጥብ ልዩነት ማለት ነው አሁን በማንቸስተር ሲቲ ና በጣም ብዙ ሆኖ ነበር እኮ በጣም ብዙ ሆኖ ነበር አሁን ሌላውን ታየውና ከአራተኛ ደረጃ ካለው ሊቨርፑል ጋር አምስት ነጥብ ነው ልዩነታቸው ቻምፒዮንስ ሊግ አሁን ማንቸስተር ዩናይትድ ለቻምፒዮንነት አንጠብቀው መሰለ እንደዚህ ውድ ድራማቱ ተብላሽቶ ጀምሮ በጣም ከባድ ነው የሚሆነው ካደረገው ደግሞ ታምር ነው የሚሆነው አናስቶም ቪላ አባራት ነጥብ ነው የሚበልጡት አናስቶም ቪላ እና ብራይተን ምናምን አንደር ማይል ታረጋቸው አትችልም ከደካሞ የማንቸስተር ዩናይትድ አቋም ተነስተ ማለት ነው አሁን ማንቸስተር ዩናይትድ ከበላይ ያሉትን ማን ነው መናቀም ማንን መናቅ አይችልም? ይሄንን ስሜትም አይቻለው ነው ቼልሲም ደናነኝ አይነት ነገር ደናነኝ ነገር እኮ ጀምሯል አደለ ተከታታይ ጨዋታዎችን እያሸነፈ ነው ሚስተ ወደ ደህንነት በደንብ የሚመለስም ይመስላል አደና ትንሽ ምግብም ጀምራው የቼልሲ የቼልሲና ሲጠየቁ ነው እንዴት ነው ልጅ ወደ ነው ሲባሉ የቼልሲና ደህና ነው እግዚአብሔር መስገን አሁንም አንደው ምግብ ነገርም ጀምሯል። አዎ ወሰደ ጎሽ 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 ጥሩ ነው ምናምን የሚባል አይነት ነው ግን በጣም የሚያሳዝነኝ ቼልሲ ምን ላይ እንደሆነ እንግዲህ በርንሌን አራ ለአንድ በሆነ ውጤት ነው ያሸነፈው ያው በርንሌን እና የዘንድሮ የውድድር ውጤቱን ምናምን ከግምት ውስጥ አስገብተን ነው ምግብ ጀምሯል ብቻ እንጂ ድኗል ለማለት የምንቸገረው አሁን ቼልሲ እያገገበ ነው የቼልሲን ማገገም ድኗል አረ ወጥቷል ስራ ኮገባ ምናምን የምንለው ቼልሲን በጣም ነው ያሳዘነ የእውነት ለመናገር ትንሽ ነቃ ነቃ ቢል ጥሩ ነበረ አሁን የቼልሲን ሰባት ተከታታይ ቀጠለው የሚመጡትን የፕሪሚየር ሊግ ጨዋታዎች ልነግርሽ ነው እሺ ዝግጁ ነሽ እስቲ ለንደን ሰማያዊ ናት አደል አሁን ነው እንግዲህ ጉድ ከለር እንደምትወቅ አሁን ቀጥሎም ከኢንተርናሽናል ብሬክ በኋላ ቼልሲ የሚገጥመው አርሰናልን ነው እሺ ከዛ ብሬንትፎርድ ነው ከዛ ቶተናም ነው እሺ ከዛ ማንቸስተር ሲቲ ነው እሺ ከዛ ኒውካስል ነው እሺ ከዛ ብራይተን ነው ከምራ ከዛ ማንቸስተር ዩናይትድ ነው መዳን ያለም ምን ምን ድኗል አልከ ድኗል አልከ ምን ምግብ እየቀመሰ ነው

ብራይተን ን ሆቭ አልቢየን እና ማንቸስተር ዩናይትድ ናቸው የቼልሲ ቀጥሎ የሚመጡት ሰባት የፕሪምየር ሊግ ተከታታይ ጨዋታዎች ቸልሲ ከዚህ በፊት በጣላቸው ነጥቦች በጣም የሚቆጭበት ጊዜ የሚመጠው አሁን አሁን ነው አሁን ነው በጣም ከባድ ናቸው መሸነፉ በጣም ከባድ ናቸው ግን ደግሞ አንዳንድ ከባድ ነገር መውጫም ሊሆንች ይችላል ምል አሁን እኮ ይሆናል ግን ከሰባት ስድስት ሲሆን ግን በጣም ይከብዳል እኮ በቃ ተገላግዋለሽ ምንም አረግ አትችም እንግዲህ በጣም በተከታታይ ግን ይሄ ነው በቃ ሆነ ቢሆን እኮ ብዬ አይደለም ይሄ ነው ከሰባቱ ስድስት መሀል ላይ ከራባው ካፕ ነው ምናምን ምናምን እነብላ ከበርናሉ እነሱ ንትታሽ እኮ ነው በፕሪሚየር ሊግ በፕሪሚየር ሊግ ብቻ የቼልሲ ተከታታይ ሰባት ጨዋታዎች ከነዚህ ክለቦች ጋር የሚገናኝበት ነው በጣም አስቸጋሪ ሀገር ነው ምንለው ምንድነው ግን ነው የምንለው ግን ከባድ ነው ግን ያሁን አሁን ያለው የቼልሲ መነጋጋት የሆነ ለመናገር እኔ በቀደምም ራሱ ፖሸቲኖ ሲል ነበረ እነ ሙድሪክ ደና እየሆኑ ነው መነቃቃቱ የመጣ ነው የሆነ አሁን ትላንትና በአራላንድ ቀዳሚ ሲያሸንፉ ራሂም ስትርሊግ ጥሩ ነበረ በጣም ጥሩ ነበረ እንደዚህ እንደዚህ ያሉት መሻሻሎች እንደዚህ እንደዚህ ያሉት ጥሩነቶች ከሚያረከ ሆነ እነዚህን አንድ የመደዳውን ከተወጣ ላይ ነው የምታገኘኩ ዶርዳዶር ዳ አይነት ነገር አላ ወ አርገውና ላይውጣ ወይ ተቀበር ነው በቃ ምንም አማራጭ የለውም መሸሸጋት ሲ ማምለጣት ቢቀየርልኝ የምትዩ ነገር የለም ስለዚህ ቼልሲ በተከታታይ ጨዋታዎች እናሸንፈዋል ከማንስናይትድ በአንድ ነጥብ ነው የሚያንሰው አስራ አንድ ነጥብ አለው እነዚህ ቀጥለው የሚመጡት ሰባት የፕሪሚየር ሊግ ጨዋታዎች ግን ለፖሼቲኖ እና ለቼልሲ እጅግ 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 በጣም ከባድ እጅግ እጅግ በጣም ደግሞ ወሳኝ ጨዋታዎች ናቸው ከባድ የሚለው የጨዋታዎቹን ክብደት ለመግለጽ ነው ወሳኝ የሚለው ግን ቦሳይድስ ነው መታየት ያለበት ወሳኝ ለቼልሲ በቃ እነዚህን ስራ ሰርቶ ቡም ማድረግ ይችላል ሲቸገር ሲጀመር ተቸገረ እንጂ አሁን እንደውም ነገ ወይ አንድ ፕሮግራም ብንሰራ ደስ ይለኛል ይሄ አጀማመርን አይተሽ መጨረሻ መደምደም አትዩ አሁን ትላንትናም ትልቅ ስተት የሚመስለኝ ከብዙ ደጋፊዎች ሲነገር የነበረው ማንስተር ሲቲ ለአራተኛ ጊዜ ፕሪምየር ሊጉን ዋንጫ በተከታታይ እንደማሸንፍ ያረጋገጡበት አይነት ጨዋታ አድርጎ ሀሳቡን የሚገልጽ ሰው ሰማል ነው ይሄ ልክ አደል ይሄ ልክ አደል አምናን እንኳን አናስታውስም ወይ መጨረሻ ላይ አዎ እና አምና ካቻ አምናን መነሻ እናደርግና የውድድር አመት ሲጀመር የሚመዘገቡ ተከታታይ ውጤቶች እና እንዳጀማመራቸው እስከ መጨረሻው መዝለቅ የሻሉ እነማን ናቸው የሚለውን አንድ አጀማመራቸው ደካማ ሆኖ አጀማመራቸውን ማስተካከል ችለው የውድድር ዓመት አጨራረሳቸውን ስላሳመሩ ቡድኖች እናነሳለን እና የእግር ኳስ ኤክስፐርቶች ይህንን አይመክሩም ባይዘወይ የአንድን የውድድር አመት በእንግሊዝ ፕሪምየር ሊግም ሆነ በሌላ የውድድር ሊግ ላይ የተሻለ ትንባያ ልታስቀምጥ የምትችለው የተሻለ ነገር ልትናገር የምትችለው አትሊስት ዘፈርስቴን ጌምስ ካየህ በኋላ ነው ነው የሚሉት እነሱ የፕሪሚየር ሊጉ ትራክ ሪከርድ ያንን ነው የሚያሳይ የመጀመሪያዎቹ አስር ጨዋታዎች ሳታይ ከስምንት ጨዋታ ተነስተህ ከፍና ዝቅ እንዳታረግ ስህተት እንዳትሰራ ወይም አላዋቂነት ነው ነው የሚሉት እዛ እነዛ የመጨረሻዎቹ አስር ጨዋታዎች ለምን የወደፊቱን ማሳያ ከመሆን አንፃር ደካማ መነሻዎች ናቸው አለኝ መረጃው በደንብ እሱን አንቺ ነች ባለፈው ይሽ ነ በእውነት በጣም ብዙ ነገሮች እናነሳለን ባለፈው የውድድር አመት እነማን የምንነበር አጀማመራቸው መጨረሻቸውን እንዴት አደረጉ እነማን እንዴት ነበሩ መጨረሻቸው እንዴት ሆነ አንዷ ምሳሌ ብነገሮች ተወሰና መያዙ ይልቀቆ ሲለኛል ሲል አልነበር እንዴ ባለፈው የውድድር ዓመት መጀመሪያ ላይ መጨረሻ ላይ መጀመሪያ በጣም በጣም ምኮ ሄዶ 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 በመጀመሪያዎቹ ስድስት ሰባ ጨዋታዎች ተተናምኮ በቃ ባላው ተብሎ ነበር አጀማመር አስረኛ ነው ማለት ነው ጨረሰ ቶተና ተናምን ብቻ ምሳሌ አላረግም ኒውካስልንም ነግርሻል ኒውካስል ቻምፒየንስ ሊግ ገባ ሲጀምር ነበር እና መጀመሪያ ላይ የሚያጋጠሙ ነገሮች ጥሩ ማሳያዎች እንደሆኑ አድርጋችሁ አትውሰዱ ስለዚህ አንዳንዱ ፌክ ነው አንዳንዱ ሪል ነው ሪልና ፌኩን እንዴት እንለያለን ነው ኢቨን የኢንዲቪጁዋል ኳሊቲንም ብትወስጅ የግለሰብ ተጫዋቾች ይሄ ፌክ የሆነ ጊዜዊ ጉብዝና ያላቸው ተጫዋቾች አሉ ሪሊ በቃ አውት ስማርት እኔ ለምሳሌ የጁዲ ቤሌንግሃም ነገር ድብና አርጎ ሪል ነው ነው ምለውኔ እኔ ማ ፌክ ነው ልትል መስሉኝ በጭራሽ እኔ በጣም ነው ወደው አይ በጣም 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 ጀግና ተጫዋች እና ደግሞ እኔ ሰውን ከማደንቅበት ወይም ከሰው በጣም ከመወደበት ባህሪ አንዱ ምንድን ታቃለሽ ለሰው ለራሱ የሚነግረው የብርታት መልክት ሚኒም ማይሽቀረማ በቃ ደንበኛ ደንበኛ ደምበኛ ለበሙሉ የሆነ ሰው ነው ጁዲ ቤሊንግሃ ማለት የሚገርም የሚገርም እሚገርም ለበሙሉነት አለው ጀርመን ላይ ላሊጋ ላይም ማለት ሂ ነውስ ማድረግ እንደሚችል ያውቃል ያምናል በዛ በሙሉ እምነት ነው ሜዳ ላይ የሚያረጋው የላሊጋው ኮኮብ ጎባግ ነው አዎ በቀደምም ሁለት ጎሎች አስቆጠረ ጀግና ነው በጣም በጣም ሪያል ማድሪድ በጣም ወሳኝ ተጫዋች ነው ያገኘው እንደ ካልቨርት ሉዊስ ደግሞ አይነት ደግሞ ሊኖርብ ይችላል አንድ ዘመን ተዝልሻ ተዝልሻ ኤቨርት ካልቨርት ሉዊስ ካልቨርት አሉ እንደዚህ ኮንሲስተንሲ የሌላቸው ተጫዋቾች አሉ አዎ አሁን ደግሞ በደንብ በቂ ጊዜ ስለሚኖረን በዚህ ሳምንት ላይ እሱን ለማንሳት ትክክለኛው የደረጃ ስንጠራሽ ነው የሚታወቀው መቼ ነው ከየትኛው ጊዜ በኋላ ነው እስካሁን ባየሻቸው ስምንት ጨዋታዎች ግን የውነትሽን ምን ምንም ቢላ ሳትጨነቂ አሀ ሳምሪ እንትና ደጋሽ ናት ማለት ነው ምናምን ምናምን ችግር የለው ሁሉም የራሱን ሀሳብ ይግለጽ በቁጣም ይሁን በምንም ይሁን ይግለጽ ግን ሪል አሁን የተሻለ ሆኖ ያየሹ ማንን አንድ አይነብ ሆነ እኔ ሊቨርፑል አኔ ሊቨርፑል አዎ አዎ እኔም ሊቨርፑል ሊቨርፑል በጣም ጥሩ የውድድር አመት የሚያሳልፍ ይመስለኛል ሊቨርፑል ነው በርግጥ ሊቨርፑል ላይ ጥሩ ነገሩ እንዳለ ሆኖ እንደ ደግሞ ጎል የሚያስተናግድበት መጣ ነው አንድ አንድ ያስቆጫል ግን በጣም ሊቨርፑል እኔ በጣም የተለየ ውድድር አመት የሚሆንለት ይመስለኛል አሁን ይህንን ስንልኮስ አሁን መዝነን አደል እንዴ መዝነን ነው ሊቨርፑል ደካማ ጎኑ ምንድ ነው ጠንካራ ጎኖቹ ምንድን ናቸው አርሰናል ደካማ ጎኑ ምንድ ነው ጠንካራ ጎኑ ምን አየንበት ሲቲ ነው ምናምን ቶተናም ምናምን ብለን አለ ስለዚህ ጠንካራ ጎንና ደካማ ጎንን አመዛዝኜ የሌሎቹንም ክለቦች አይቼ የሊቨርፑልን መሻል ያየው መሰለኝ የምለው ከዛ ተነስቼ ነው እንጂ ሊቨርፑል ደካ ሙሉ በኩሉ ነው ብያል አይደለም ሁሉ ነገሩ የተሟላ የተዋጣለት ነው አይደለም ክፍተቶች አሉበት እነዛ ክፍተቶች ግን አርሰናል ላይ ከማያቸው ክፍተቶች ያነሱ ናቸው ወይም ሊቨርፑል ላይ ያየው ጥንካሬ አርሰናል ላይ ካየው ጥንካሬ ይልቅ የበለጠ ነው ማለት ማንቸስተር ሲቲ ላይ ያየውት ካለውት የስካውን ስምንት ጨዋታ ጥንካሬ ሊቨርፑል ቤት ያየሁት የስምንት ጨዋታ ጥንካሬ ጎልቶ ታይቶኛል ማለት ነው